كان يستلني كإثيوبيا أرثوذكس أو بيتكريسيان تلبيين تزكاش تومي كربلا تشو زينا بيتكريسيان نو كزينا وتشوغا ديا كومولا لماس راسنين أبراتشون كويو يمن وراء باتريارك تكلا بيتكن تاستا در قبائه كدس بيتكريسيانا چين ببيراي مككر مدرك تساتاي فين دتوننا بآدوا متاسبيا موزيوم مستقبي كبرنا وكنان دي ستات በቋሚ ሲኖዶስ በኩል ትረት እንዲደረግ አሳሰበ የኢትዮጵያ ኦርቶዶክስ ተዋሕዶ ክርስቲያን በብሔራዊ ምክክር መድረኩ ተሳታፊ እንድትሆንና በአድዋ መታሰቢያ ሙዚየም ውስጥ ተገቢው ቅንና ተሰጥቷት ለአድዋ ድል ያበረከተችውን አስተዋጽኦ የሚያመላክት መታሰቢያ እንዲደረግላት የመንበረ ፓትርያርክ ተክላይ ሰፈፔ ተሳደር ጉባኤ ማክሰኞ መጋቢት 3 2016 ዓ.ም ተመረጠ በአካሄደው መደበኛ ስብሰባ አሳስቧል። ጉባኤው ቅዱስ ቤተክርስቲያን ትምህርት ሚኒስቴር በሌለበት ትምህርት ሚኒስቴሩና ብራና ፍቃ ቀለምበት በጣብ ማስተማር ሀገሩና ቤተክርስቲያን የሚወድና በሰነ ምግባር የታነጸ ትውልድ በመፍጠር ያበረከተችው አስተዋጽኦ ግምት ውስጥ ገብቶ በሀገራዊ ምክክር መድረክ ለተሳተፈ ይገባል ብሏል። በተያያዘ ዜና ቅድስት ኦርቶዶክሳዊት ቤተክርስቲያናችን በአድዋ 00 ፕሮጀክት ውስጥ በጦርነቱ ድል የነበራትን ከፍተኛ ሚና በሚገልጽ መልኩ ታሪኳ ዓለም ቀመጡ ያሳዘነው መሆኑን የገለጸው ጉባኤው የአድዋ ድል ከብሔራዊና ዓለም አቀፋዊ ትሩፋቱ ባሻገር ሃይማኖታዊ ትሩፋቱ መነገር የሚገባው ታላቅ ድል መሆኑን በመግለጽ በአድዋ ድል ትልቅ ድርሻ ያላት ታላቂቱ ቤተክርስቲያን ለድሉ መታሰቢያ በተገነባው ሙዚየም ውስጥ ዓለም ዘክሮ አስተት ስለሆነ ለሚመለከተው አካል ቅሬታውን በማቅረብ ሙዚየም ውስጥ ተገቢና ትክክለኛ ቦታ እንድታገኝ መደረግ እንዳለበት አሳስቧል። በሌላ በኩል ቤተ እምነቷ እየተቃጠለ አገልጋይ ካህናትና ምዕመናን እየሞቱና እየተሰደዱባት የምትገኘው ቤተክርስቲያናችን ለሚገጥሟት ችግሮች መፍትሄ እንድታበጅና በሀገራዊ ምክክር መድረኩ ምንም አይነት ተሳትፎ እንዳይኖራት መደረጉ ተገቢ ስላልሆነ ሁለንተናዊ አቅሟን አጠናክራ በየደረጃው በሚደረጉ ሀገራዊ ምክክር መድረኮች ላይ መሳተፍ እንድትችል ከሚመለከተው አካላት ጋር ውይይት እንዲደረግ ወስኗል። ያስተዳደር ጉባኤው ውሳኔውን በመሸኛ ለቋሚ ሲኖዶስ እንዲላክና በቋሚ ሲኖዶስ በሚደረሰው የውሳኔ ሐሳብ መሰረትም ተግባራዊ እንዲሆን ወስኗል። መረጃውን ያገኘነው ከመንበረ ፓትርያርክ ተክላይ ቤተ ክህነት ህዝብ ግንኙነት መምሪያ ነው። ቁስቋም ቅድስት ማርያም ተክላላ ማህበር በእንተ ስማ ለማርያም ለኔ ተማሪ በሚል መሪ ቃል የበጎ አድራጎት ስራ ለማከናወን አቅዶ ወደ ተግባር መገባቱን በሰጠው መግለጫ አስታወቀ። ማህበሩ በዚህ ጉዳይ ላይ መግለጫ ሰጥቷል። መምህር ማርቆስ ተበቃ ተከታተሉታል። መጋቢት 4 ቀን 2016 ዓ.ም ተመረጠ በጻውነ መቃርስ የሶማሊያ ሀገረ ስብከት ሊቀ ጳጳስ በተገኙበት በስካይላይት ሆቴል መግለጫ የተሰጠ ሲሆን በእለቱ በተሰጠው መግለጫ ላይ የማህበሩ ህዝብ ግንኙነት ክፍል ኃላፊ ወይዘሪት ቤዛዊት በቀለ እቅዱ ክንውን በጽሑፍ አቅርባለች። ማህበራችን ማህበረ ቁስቋም ለሚቀጥሉት 2 ዓመታት በአብነት ትምህርት ቤት ዙሪያ ላይ በርካታ ስራዎችን ለመስራት እቅድ አቅዶ ሊቃውንተ ቤተክርስቲያንን አስተችቶ በተለያየ ዘርፍ የጥናት ቡድን በማቋቋምና ጥናት በማድረግ የቤተክርስቲያን ዶግማ ቀኖናና ትውፊት በጠበቀ መልኩ በእንተ ስማ ለማርያም ለኔ ተማሪ በሚል መሪ ቃል ሰፊ ዘመቻ ነድፎ ዛሬ መጋቢት 4 ቀን 2016 ዓመተ ምህረት ስራዎቹን እንደሚጀምር በይፋ ለማሳወቅ ይወዳል። ይህን የታሪክ መስከር የውቀት መግለጫ የነጻነት መልያ የክብር ዘውድ የቅድስት ቤተክርስቲያን ተስፋዋ የኢትዮጵያ ሰንደቅ ኩራቷ የሆነውን የግዝ ቋንቋን በራስ በሃገሩ ለትውልዱ ዳግም ለመስጠት ሚስጥራትንና ጥበብን እውቀትን ይዘው ያለ ተርጓሚ ገጾቻቸው ተዘግተው የተረሱ የተቀመጡ የታሪክ ማህደር መጽሐፍትን ማስተርጎም ለአንባቢያን ማቅረብ እንደ አንድ የትምህርት አይነት ሊሰጥ ሲገባው ነብይ በሃገሩ እንዲል ከትምህርት ካሪኩለም የወጣውን የግዝ ቋንቋን ወደፊት ለማውጣት ጥናቶችን ማካሄድ በተጨማሪም የግዝ ቋንቋን በጥቂቱም ለትውልድ እየሰጡ አደራውን እያስቀጠሉ ለሚገኙ ተቋማት ድጋፍና የምክረ ሐሳብ መስጠትና ሀገራዊ ትልቅ በጥናትና ምርምር የሚዘጋጅ ዶክመንት ተሪ ማቅረብ ቤተክርስቲያንን አውቆ ከሚስጥራቷ የሚካፈል ትውልድ የሚፈራባት የአብነት ትምህርት ቤትን የአይምሮ መብል ለህይወት ፈተና መውጫ የሆነውን በተፈጥሮና በሰው ሰራሽ አደጋዎች ከቤተክርስቲያን እጅ ወጥተው የተበተኑ ትውልድ አሻጋሪ መጽሐፍትን ማሰባሰብ በዘመመይ ሳርጎጆ ውስጥ ለሚገኙ ሁለት የአብነት ትምህርት ቤቶች የተማሪዎችና የመምህራን ማረፊያ የመማሪያ ጉባኤ ቤት የምግብ ማብሰያ የተሟላ ቤተ መጻሕፍትና ዕውቀት የሚታጨድበት የኔታ አርሻ የአብነት ትምህርት ቤት እልፍ ዕውቀትን እንደመያዙ እንደ ትልቅ የትምህርት ሴክተር ተከብሮ ለልመና እንዳይወጣ የማምረቻ ሼድ ግንባታ ከሙያዊ ስልጠና ጋር መገንባት
በተለያዩ የሀገሪቱ ገጠራማ ስፍራ መሰረተ ልማት ባልተሟላበት ከረሃብ ከርዛት ጋር በመታገል ለነገ ክህነት ዛሬ ላይ ለውቀት ዋጋ እየከፈሉ ለሚገኙ በ20 ያብነት ትምህርት ቤት ውስጥ ለሚገኙ ለ1200 ያብነት ተማሪዎች የሁለት ዓመት መጽሐፍትን ቀለብንና አልባስን የማሰባሰብ እንዲሁም የሊቃውንት መምህራን ደሞዝ ክፍያ መፈጸም በአብነት ትምህርት ቤቶች ውስጥ አስከፊ የሆነውን ተላላፊ በሽታዎች ታሳቢ በማድረግ ደጉ ሳምራዊ ክርስቶስ ኢየሱስን በማሰብ የሙሉ ጤና ምርመራ የሙያ ፍቃድ ባላቸው ብቁ የጤና ባለሙያዎች ለማድረግ አሃዱ ብለን ቅድመ ዝግጅታችንን አጠናቀናል። በእንተ ስም አለማርያም ስንል የአብነት ትምህርት ቤትን አንስቶ የአዛኝቷን ስም አለማንሳት ማጉደል ይሆናልና በእንተ ስም አለማርያም ያለን ሲሆን ለእኔ ተማሪ የሚለውንም ቃል ሁሉም ህብረተሰብ የበኩሉን አበርክቶ ያደርግ ዘንድ ባለቤትነት ማድረግ ስለሚገባ መሪ ቃላችንን በእንተ ስም አለማርያም ለእኔ ተማሪ ብለነዋል። በመላው ዓለም የምትገኙ ኢትዮጵያውያን በሙሉ በገዛ ሀገሩ ተናጋሪ ያጣውን ግዕዝ ቋንቋን በመታደግ ሂደት ውስጥ እንዲሁ እንደቀደሙት አባቶቻችን ታሪክ ላይ አሻራችንን ለማሳረፍ የየራሳችንን አንድ ተማሪ እናስተምር ዘንድ ጥሪያችንን እናቀርባለን። የአብነት ትምህርት ቤቶችን እንቅስቃሴን የሚቃኝ ዘጋቢ ዶክመንት ላይ እይታ ያቀረበ ሲሆን ትምህርት ቤቶች ያሉበት ሁኔታና የሚታዩ ክፍተቶችን መድፈን በሚቻልበት መንገድ ዙሪያ በሊቀውሪያን ደረጀ ግርማ ማብራሪያ ተሰጥቷል። በጥንታዊ ትምህርት ማንነት ነው አገር ከነ ድንበሩ ተከብሮ የኖረው። እንደ ቄስ እየቀደሱ አገር ያቀኑት ሊቃውንት የፈሩባት የአብነት ትምህርት ቤት ነገም ቀጥላ ለማየት ከአብነት ትምህርት ቤቶች ጎን እንቁም። በእንተ ስም አለማርያም ለእኔ ተማሪ ብለን አንዳንድ ተማሪ የምናፈራበትን መድረክ እናመቻች ለማለት ነው። መግለጫውን ለመዘገብ የታደሙ የሚዲያ አካላት ጥያቄና አስተያየት አቅርበው ምላሽ ተሰጥቷል። ማህበሩ በገዳማት ለሚኖረው እናቶችና እህቶች የንጽህና መጠበቂያ ቁሳቁስ የማሰባሰብና የማሰራጨት ስራ እንደሚያከናውን የማህበሩ ትምህርት ክፍል ኃላፊ ዲያቆን አዲሱ ካሳ ጠቁመዋል። ገዳማውያን በገዳም ለሚኖሩ እናቶች ያልበኩላችን በዓለም ላይ እንደምንኖረው በመንፈሳዊ ህይወት የሚኖሩትን እናቶቻችን አናስብ። ማንም በዓለም ላይ የምታየው በዓለም ላይ ያለችዋ ሴት የምታየው ግዳጅ በዛ በገዳም የሚኖሩ እናቶች ደግሞ ያሉት እነዚህን እንዴት ነው የሚቋቁሙት? እንዴት ነው የሚያልፉት? በጣም በብዙ ችግር ውስጥ ነው ያሉት። የደም ባየባቸው ስፍራዎች ንጽህና መጠበቂያ ማቴሪያል ስለሌላቸው ልብሳቸውን እየቀዱ ነው የሚጠቀሙት ነው። በጣም በአስከፊ ሁኔታ ውስጥ ስላሉ ይህንን መሰረት በማድረግ ከዚህ ቀደም ለስድስት ወር ለ2000 እናቶች ወይም ደግሞ ገዳማውያን የሚሆን የንጽህና መጠበቂያ ለማሰባሰብ እንደ ሀገር በተደረገው ርብርብ ለሁለት ዓመት የሚያገለግል ሙሉ የሆነ ማቴሪያል ለመሰብሰብ ችለናል ማለት ነው። በመጨረሻም ብፁዕ አቡነ መቃርስ ማህበሩ የሚያከናውኑን ተግባር አድንቀው በቀጣይ ለሚሰሩት ስራ አባታዊ መመሪያና መልእክት አስተላልፎ በሰጡት ጸሎት የጋዜጣዊ መግለጫ መርሐ ግብሩ ተጠናቋል። እነዚህ የቆሎ ተማሪዎችን የአብነት ትምህርት ቤት ለመርዳት በአሜሪካ በካናዳና በአውስትራሊያ በተለያየ ዓለማት ያላችሁ በሙሉ እንድትተባበሯቸው ጥሬን አስተላልፋለሁ። እግዚአብሔር ማህበራችሁን ማህበረ መላእክት ያድርግላችሁ። የተጀመረ ስራችሁ ለፍጻሜ ያውቃላችሁ። ጠንካራዎች እንድትሆኑ እግዚአብሔር ፍቀድላችሁ። የሚዲያ ሰዎችን ዝመታችሁ ለዚህ ለበረከት ስራ ስለተጠራችሁ ሁሉ እግዚአብሔር ሀሳባችሁና ምኞታችሁ ይፈጽምላችሁ። የቁስቋም ቅድስት ማርያም መንፈሳዊ ማህበር ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የማህበራት ማደራጃ ምዝገባና ቁጥጥር መምሪያ ፈቃድ በማግኘት ልዩ ልዩ መንፈሳዊ አገልግሎት የሚሰጥ መንፈሳዊ ማህበር ነው። የአብይ ጾም 8 ሳምንታት እንዳሉት ይታወቃል። የመጀመሪያውን ሳምንት ሲያሜና ምስጢር በተመለከተ ባልደረባችን ሊኒ ክፍሌ መምህራንን በማነጋገር ተከታዩን ዘገባ አዘጋጅታለች። ቅድስት ቤተክርስቲያን ከደነገገቻቸው 7 አጽዋማት መካከል የአብይ ጾም አንዱ ነው። ታዲያ ይህንን የአብይ ጾም ሳምንታት ስያሜ ሰጥታ መላው የእምነቱ ተከታይ በጾምና በጸሎት እንዲያሳልፈውም ደንግጋለች። እኛም የዚህን ሳምንት የጾም ስያሜና አንድምታ ያስረዱን ዘንድ መጋቤ ሐዲስ ባሕረ ጥበባት የመንበረ ፓትርያርክ ቅድስተ ቅዱሳን ገዳም የስብከተ ወንጌል ኃላፊን ጠየቅናቸው። እንደ ቤተክርስቲያናችን ስያሜ ይህ ሳምንት እንግዲህ አብይ ጾም ገብቷል፣ ዘወረደ ይባላል። ዘወረደ ማለት ከሰማይ ወደ ምድር የወረደ ማለት ነው። መውረድ በብዙ ነገር ይገለጣል። ከስልጣን መውረድ አለ፣ ከወንበር መውረድ አለ፣ ከእውቀት መውረድ አለ፣ ከከፍታ መውረድ አለ። ሲወርዱ ታላቅነትን ወይም ስልጣንን አጥተው ነው የሚወርዱ ሰዎች። ከከፍታቸው ሲወርዱ ሰዎች
የነበራቸውን ያጣሉ። ይሄኛው ዘወረደ የሚለው ግን ማጣት አይደለም ወይም ዝቅ ማለት አይደለም። የወደቁትን ለማንሳት ክርስቶስ ከሰማይ ሰማያት ወርዶ ከድንግል ማርያም ተወልዶ በዮሐንስ ወንጌል ምዕራፍ 3 ከቁጥር 13 ላይ ያለው ኃይለ ቃል አልቦ ዘአርገ ውስተ ሰማይ ዘእንበለ ዘወረደ ውስተ ሰማይ ከሰማይ ከወረደ በስተቀር ወደ ሰማይ ያረገ የለም ብሏልና ዘመጻም ላይሉ መልተ ኩሉ ውእቱ ከላይ የመጣው ከሁሉ በላይ ነው ይላል። ታዲያ የጌታ ወደዚህ ምድር መውረድ ምክንያት የሰው ልጅ ይድንበትና ያምንበት ዘንድም ነው ይሉናል መጋቢ ሐዲስ። ዘወረደ ጌታችን መድኃኒታችን ኢየሱስ ክርስቶስ ከሰማይ የወረደበት ነው። ለዚህም ነው ምንተ አጻቆ ለእግዚአብሔር ከመ ይረድ ውስተ ምድር፣ እግዚአብሔርን ከሰማይ ሰማያት ይወርድ ዘንድ ምን አስጨነቀው ይልና ሰውስ ይወርድ ዘንድ ያስጨነቀው ምንድን ነው? በቤተልሔም ይወለድ ዘንድ ያስጨነቀው ምንድን ነው? ራቁቱን ይሆን ዘንድ ያስጨነቀው ምንድን ነው? በቀራኒው ይሰቀል ዘንድ ያስጨነቀው ምንድን ነው ብሎ ከተናገረ በኋላ እኛ በኃጢአት የወደቅነውን ለማንሳት ነው አለ። በኃጢአት የወደቅነውን ለማንሳት ነው። ስለዚህ የክርስቶስ መውረድ ከሰማያ ሰማያት የወረደበት ዋና ምክንያት የወደቁትን ለማንሳት ነው። ለዚህ ነው ታዲያ በወንጌሉ ላይ ከሚነበበው ወንጌል ላይ ምን አለ? ከመይመኑ ቦቱ እንዲያምኑበትም ጭምር ነው አለ። ሰዎች ሲወርዱ ከነበሩበት ከፍታ ዝቅ ማለታቸው ሲሆን የጌታ መውረድ ግን ከዚህ ይለያልም ብለውናል። ዓለምን ለማዳን በመስቀል ላይ ተሰቅሎ ዓለምን ለማዳን ከሰማያት ሰማያት ወርዷል ማለት ነው። ዋና ምክንያት ዘወረደ የተባለበት ዋና ምክንያት የስራ መጀመሪያው ነው። ጌታችን ኢየሱስ ክርስቶስ የስራውን መጀመሪያ ጾም ማድረጉንና ቅዱሳን ሐዋርያትና አባቶቻችንም ይህንኑ ፈለግ ተከትለው ስራቸውን በጾም መጀመራቸውን የገለጹት መጋቢ ሐዲስ ምዕመናንም የስራቸውን መጀመሪያ ጾም ሊያደርጉ ይገባልን ብለውናል። ሰዎች ስራ ሲሰሩ በጾም መጀመር አለባቸው። ነቢዩ ሙሴ ህዝቡን ለማዳን ሲል ወደ ህዝቡ ሲቀላቀል 40 ቀን ጾመ። 40 ቀን ከጾመ በኋላ ስኬታማ ሆኗል። በህዝቡ ዘንድ ተደማጭነት፣ ተቀባይነት አግኝቷል። 40 ቀን ጾሙ ማለት ነው። ዝም ብሎ አልገባም። እዚያም ጽላተ ጽዮንን ተቀብሏል። አምላካችን መድኃኒታችን ኢየሱስ ክርስቶስም እንደተጠመቀ ወዲያውኑ ስልጣን አለኝ ብሎ አይደለም ወደ ስራ የገባው ወደ አገልግሎት የገባው ጾም ያስቀደመ። ሐዋርያትም እንደዚሁ ሐዋርያትም በጾም ነው የሚደመድ መንፈስ ቅዱስ ወረደ ብለው ቀጥታ ወደ ስራ አልገቡ። በመጨረሻም በሳምንቱ በቤተ ክርስቲያኒቱ የሚነበቡ ምንባባትንና ምስባኩንም ጠይቀናቸው የሚከተለውን ብለውናል። የቅድም እንዳልኩሽ ብዙ ናቸው። አሁን ሳምንቱን በሙሉ ቅዳሴ አለ። በቅዳሴው ውስጥ ሳምንቱን በሙሉ በቅዳሴ ሰዓት ግጻዌዎች አሉ፣ ግጻዌዎች መልእክታት አሉ፣ ወንጌል አለ። ግን የእሁዱን ነው ትልቁ ዋናውን የምንይዘው የእሁዱን ነው። የእሁዱ ዘወረደ ብለን አልቦ ዘአርገ ውስተ ሰማያት ዘእንበለ ዘወረደ ብለን ወንጌሉ የዮሐንስ ወንጌል ምዕራፍ 3 ከቁጥር 13 ብዬ ነግሬሻለሁ። እዛ ምስባኩ ደግሞ ዋናው ምስባኩ የሚታየው ምስባኩ ነው። ተቀናዩ ለእግዚአብሔር በፍርሃት ወተሐሰዩ ሎቱ በራእድ ይላል። መገዛት አለ። ተቀናዩ ነው የሚለው ለእግዚአብሔር በፍርሃት ተገዙለት ይላል። መገዛት የሚለው ቋንቋ ደግሞ ምንድን ነው? ነፍስና ስጋ ናቸው የሚገዛዙት። እዚህ ላይ ሌላ አካል አይደለም የሚገዛው። ነፍስ ለስጋ ለነፍስ ስትገዛ ለእግዚአብሔር ተገዛች ማለት ነው ማለት ነው። አገልጋይ ድክመቱን ጥሎ ማደግ እንዲችል ከከንቱ ውዳሴ ይልቅ በእውነተኛ መንገድ መተቻቸት ይጠቅማል ሲሉ የአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅ ሊቀ ማእምራን የማነ ዘመንፈስ ቅዱስ ገለጹ። ዋና ስራ አስኪያጁ ይህን ያሉት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ በአዲስ አበባ ሀገረ ስብከት ስር ለሚገኙ ሰባክያነ ወንጌል ባዘጋጀው ስልጠና ላይ ነው። መምህር መዝገቡ ጌታቸው ተጨማሪ አላቸው። የእግዚአብሔርን ቃል ትተን ማዕድን እናገለግል ዘንድ የሚገባ ነገር አይደለም። እኛ ግን ለጸሎትና ቃሉንም ለማገልገል እንተጋለን። በኢየሩሳሌም በነበረችው ቤተ ክርስቲያን ተነስቶ ስለነበረው የአስተዳደር ጥያቄ ቁርጥ ባለ ቃል የክርስቶስ ሐዋርያት ከከበረ የወንጌልና ጸሎት ተልእኮ ወደ ማዕድ አገልግሎት ልንመጣ አንችልም በማለት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የሰጣቸውን አደራ ስብከተ ወንጌል ደረጃና ክብሩን ከፍ ያለ መሆኑን በቃልና ተግባር መስክረዋል። ዛሬ ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ ይህንኑ አደራ በከፍተኛ ዝግጅትና ጥልቅ ጥናት ለሰባካያን ወንጌል ስልጠና እየሰጠ ሲሆን በአዲስ አበባ ሀገረ ስብከት ስር ለሚገኙ ሰባካያን ወንጌል በሁለተኛው ዙር ስልጠና ወቅት የሀገረ ስብከት ዋና ስራ አስኪያጅ ክቡር ሊቀ ማእምራን የማነ ዘመንፈስ ቅዱስ ሰባካያን ወንጌል ጉድለታቸውን በመሙላት ተግተው ሊያገለግሉ ይገባል አሉ። ሰው ብዙ ይኖረናል እንጂ የአደረጃጀት፣ የአሰራር፣ የጊዜ አጠቃቀም ችግር ሁላችንም ጋር ያለ ነገር ነው። አንድ ጥያቄ መመለስ ስላለብን ነው እንግዲህ ሁልጊዜ መልሰን መላልሰን የምንሰባሰበው የሚመስለኝ። ይሄ ሁሉ ሊቅ ካለ ለምንድን ነው አልተሰበከም፣ ስብከት ጎደለን የምንለው? ታዲያ አልተሳካም የምንለው ስንት? በነገራችን ላይ እኛ ያለን ያህል ሰባኪ
بيا أوتوس فيرماتا ويميكسك السويل تكيت ناتشو أوتوس فيرماتا لما نغني ناتشو سوكوش ألف ألف مايكروفون يزوي زورالو أجندا يزوي يتوهالو تكيت ناتشو نفسي راسا چون تلو كوي فتسم عالو نعم فتسم لمن عقاتن ميلون مملس نيالبن راسو سواكيو مصاف ياوكال لكنو ليكنو سراو የእግዚአብሔርን መንግስት ወንጌል መስበክ ነው ለምንድነው ሁሌ የጎደለን የሚመስለን የጎደለን ምንድነው የሚል ነገር መፈልግ ያለብን ይመስለኝ ውይይቶቻችን ሁሉ ያንን መመለስ ያለባቸው ይመስለኝ ከዛ የጎደለን እንፈልጋለን ክቡር ሊቀ ማእምራን የማን ዘመንፈስ ቅዱስ አንድ ሰባኪ በአገልግሎቱ ከፍ ያለ ደረጃ ላይ ሊደርስ የሚችለው ወነተኛና ተገቢ ህስ ይሰጠው ነው ማለትም አክለው ተናግረዋል አሁንኛ ጋር ምጹ አባታችን በጣም የሚገርም ባህል እንዳለ እርግጠኛ ሆኛለሁ ድሮ ያነበብኩት አንድ ጽሑፍ ነው ግን ብፁዕ አባታችን የፍልስፍና ጽሑፍ ነው ምን ይላል ስለ ክሪቲሲዝም የተጻፈ ምንድነው የሚለው በክሪቲሲዝም መዳን የሚችሉ ብዙ ሰዎች በፕሬዝ በውዳሴ ጠፍተዋል ነው ሞተዋል ብዙ ጠቃሚ ሊሆኑ የሚችሉ ሰዎች ይሄ ልክ አይደለም ይሄ ከዚህ አንጻር አላየው አንተ ሱን አይታል እኔ አይታየኝ እንደዚህ ነው የሚል ሐሳብ ስላልተሰጣቸው ብቻ አቤት እርሱ ያሰቡት ሐሳብ አቤት ያመጡት አቤት ንግግሩ ምናምን ተባብለው ብቻ ዛው ሌላ ሐሳብ እንዳያስቡ ሆነው ጠፍቷል ለቃ ስብከተ ወንጌሉን ብናርመው ራሱን ብንተቸው ራሱን ብናሻሽለው ከነ ድህነቱ ከነ ጉድለቱ የሚቻለውን ያህል የማክሲመም የመጨረሻ ጥቅሙን ከዛ ማግኘት ብንችል ከዛ በመሳሪያ በገንዘብ ድጋፍ ሰው በመጨመር ወዘተ የሚጎድለው ነገር ለማጠናከር ቢሞከር ጥሩ ይሆናል በአብዛኛው ያው ደክሞኛል አሞኛል ብዙ አባታችን ነገርልኝ በማለት ሁሉ ሰባኪ ሆነ እንዳለ ምንም ሳላፈር ነው መነግራችሁ ምክንያቱም ብዙ ሰባኪ በዚህ መንገድ እኔ እየፈረንኩ መድብ ያለው መንቀፍም ከባድ ይሆናል አሞኛል ለረፍበት ብሎ ሰባኪ ያረከውን ሰው በደንብ አልሰበክም ማለት ያስቸግራል ዜናዎቻችን ይሄን ይመስሉ ነበር አብራችሁን ስለቆያችሁ እናመሰግናለን ዜናውን ያቀርብኩላችሁ ዲያቆን ሙላለም አስራት ነኝ ጤና ይስጥልን